ዘወትር ከመተኛታችሁ በፊት እንዲህ ብላችሁ ጸልዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሆይ አቤቱ አድርገህልኛልና አመሰግንሃለሁ። በቸርነትህና በምሕረትህ እስከዚች ሰዓት ድረስ አቆይተኸኛልና አመሰግንሃለሁ። እግዚአብሔር ሆይ ለጸሎትና ለምስጋና በፊትህ እንድቆም ፍቃድህ ሆኖአልና አመሰግንሃለሁ። እግዚአብሔር ሆይ አቤቱ ጸሎቴን ትሰማኝ ዘንድ እለምንሃለሁ። ዋሊያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላኬ ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ አያለሁ? ዘወትር አምላክህ ወዴት ነው ይሉኛልና፣ እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና። በዓልን የሚያደርጉ ሰዎች በምስጋናና በደስታ ቃል ሲያመሰግኑ ተሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ነፍሴ በእኔ ውስጥ ታወከች። ስለዚህ አቤቱ በዮርዳኖስ ምድር በአርሞንዔምም በታናሹ ተራራ እግዚአብሔር ሆይ አስብሃለሁ። በፏፏቴ ድምፅ ቀላይ ቀላይን ትጠራዋለች። ማዕበልህና ሞገድህ ሁሉ በላይ አለፈ። እግዚአብሔር በቀን ይቅርታውን ያዝዛል፣ በሌሊትም እርሱን ይናገራል። ከእኔ ዘንድ የሕይወቴ ብፅዓት ለእግዚአብሔር ነው። እግዚአብሔርን አልኩት፣ አንተ አምላኬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን ተውከኝ? ለምንስ አዝኜ እመለሳለሁ? ጠላቶቼ ሁሉ አጥንቶቼን እየቀለጣጠሙ ሰደቡኝ። ሁልጊዜ አምላክህ ወዴት ነው ይሉኛልና። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። እግዚአብሔር ሆይ አቤቱ ፍረድልኝ። ከጽድቅ ከወጡ ሕዝብም በቀሌን ተበቀል። ከዓመፀኛና ከሸንጋይ ሰው አድነኝ። አንተ አምላኬ ኃይሌም ነህና ለምን ትተወኛለህ? ጠላቶቼ ቢያስጨንቁኝ ለምን አዝኜ እመለሳለሁ? ብርሃንህንና ጽድቅህን ላክ፣ እነርሱም ይምሩኝ። አቤቱ ወደ መቅደስህ ተራራና ወደ ማደሪያ ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴንም ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በመሰንቆ አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። በእግዚአብሔር ታመኚ። እግዚአብሔር ሆይ አቤቱ በጆሮአችን ሰማን። አባቶቻችንም በዘመናቸው በቀድሞ ዘመን የሠራኸውን ሥራ ነገሩን። እጅህ ጠላትን አጠፋች፣ እነርሱንም ተከልክ። አሕዛብን አሰቃየሃቸው፣ አሳደድካቸውም። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህ የፊትህም ብርሃን ነው እንጂ ይቅር ብለሃቸዋልና። አምላኬና ንጉሴ አንተ ነህ፣ ለያዕቆብ መድኃኒትን ያዘዝክ። በአንተ ጠላቶቻችን ሁሉ እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁም፣ ጦሬም አያድነኝም። እግዚአብሔር ሆይ አንተ ግን ከከበቡን አዳንከን፣ የሚጠሉንንም ሁሉ አሳፈርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጣልከን አሳፈርከንም። አምላካችን
ከሰራዊታችን ጋር አትወጣም። በጠላቶቻችን ዘንድ ወደ ኋላችን መለስከን። ጠላቶቻችንም ተነጣጠቁን፣ እንደ በጎች ሊበሉን ሰጠህን። ወደ አሕዛብም በተንከን፣ ሕዝብህን ያለ ዋጋ ሰጠህ። ለእልልታችንም ብዛት የለውም። ለጎረቤቶቻችን ስድብ፣ በዙሪያችን ላሉ መሳቂያና መዘበቻ አደረግከን። እግዚአብሔር ሆይ ለአሕዛብ ተረት፣ ለሕዝቡም የራስ መነቅነቂያ አደረግከን። እፍረቴ ሁሉ ጊዜ በፊቴ ነው፣ እፍረት ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሳ፣ ከሚከብ ጠላት ፊት የተነሳ ነው። እግዚአብሔር ሆይ ይህ ሁሉ በእኛ ላይ ደረሰ። አልረሳኸንም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላው አልተመለሰም። አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላው አልተመለሰም። ፍለጋችንም ከመንገድህ ፈቀቅ አላለም። በክፉ ስፍራ አዋርደኸናልና፣ የሞት ጥላም ሰውሮናልና። የአምላካችንን ስም ረስተን ቢሆን፣ እጃችንንም ወደ ሌላ አምላክ አነስተንስ ቢሆን፣ እግዚአብሔር ይህን በተመራመረው ነበር። እርሱ ልባችን የሰወረውን ያውቃልና፣ ስለ እርሱ ሁሉ ጊዜ ይገድሉናልና፣ እንደሚታረዱም በጎች ሆነናል። አቤቱ እግዚአብሔር ሆይ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ከእኛ ትመልሳለህ? መከራችንና ችግራችንንስ ለምን ትረሳለህ? እግዚአብሔር ሆይ ነፍሳችን በመሬት ላይ ተጎሳቁላለችና፣ ሆዳችንም ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም አድነን። እግዚአብሔር ሆይ ካንተ ውጭ የሚረዳን የለምና ከእኛ አትራቅ። እግዚአብሔር መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራም ጊዜ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባሕር ልብ ቢፈልሱ አንፈራም። ውኆቻችን ጮኹ ደፈረሱም፣ ተራሮችም ከኃይሉ የተነሣ ተናወጡ። ፈሳሹ ወንዝ የእግዚአብሔርን ከተማ ደስ ያሰኛል። ልዑል ማደሪያውን ቀደሰ፣ እንዳትታወክም እግዚአብሔር በመካከሏ ነው። እግዚአብሔርም ፊት ለፊት ይረዳታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ተአምራት እንድታዩ ኑ። ከምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጋሻንም ይቀጠቅጣል፣ በእሳትም የጦር መሣሪያን ያቃጥላል። ልብ አድርጉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና፣ በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን፣ የያዕቆብን ውበት የወደደ እግዚአብሔር በእልልታ ጌታችንም በመለከት ድምፅ ዐረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ፣ እግዚአብሔር በቅዱስ ዙፋኑ ላይ ይቀመጣል። የአሕዛብ አለቆች ከአብርሃም አምላክ ጋር ተሰበሰቡ፣ የምድር ኃይለኞች ለእግዚአብሔር ከፍ ከፍ ብለዋልና። አሜን። እግዚአብሔር ቸርነትህ በእኔ ላይ ታበዛለህና አመሰግንሃለሁ። እግዚአብሔር ሆይ አቤቱ እንደ ቸርነትህ መጠን ማረኝ። አቤቱ እንደ ምሕረትህም ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ።
እኔ በደሌን አውቃለሁና ኃጢአቴም ሁሉ ጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ እነሆ በኃጢአት ተጸነስኩ፣ እናቴም በአመፃ ወለደችኝ። እነሆ እውነትን ወደድክ፣ የማይነገር ስውር ጥበብን አስታወቅከኝ። ጌታዬ ሆይ አቤቱ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህን ለኃጥአን አስተምራቸው ዘንድ ዝንጉዎችም ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም ባንተ ጽድቅ ደስ ይለዋል። አቤቱ ከንፈሮቼን ክፈት፣ አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁህ ነበር፣ የሚቃጠለውንም መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደውንና የዋሁን ልብ እግዚአብሔር አይንቅም። አቤቱ እግዚአብሔር ሆይ በውዴታህ ጽዮንን አሰማምራት፣ የኢየሩሳሌምም ቅጽሮች ይታነጹ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎችን ይሰዋሉ። እግዚአብሔር ሆይ አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። ባዕዳን በእኔ ላይ ቆመዋልና ኃያላንም ነፍሴን ሽተዋታልና እግዚአብሔርንም በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬንም ነፍሴን ያድናታል። ክፋትን ወደ ጠላቶች ይመልሳታል፣ በእውነትህም አጥፋቸው። ከፈቃዴ የተነሣ እሰዋልሃለሁ። አቤቱ መልካም ነውና ስምህን አመሰግናለሁ። ከመከራ ሁሉ አድኖኛልና ዓይኔም በጠላቶቼ ላይ አይታለችና። አቤቱ እግዚአብሔር ሆይ ጸሎቴን አድምጠኝ፣ ልመናዬንም ቸል አትበል። ተመልከተኝ ጌታዬ ሆይ ስማኝ። አዘንኩ፣ ደነገጥኩ፣ ተናወጥኩም። ከጠላት ድምፅ ከኃጢአተኛም ማሰቃየት የተነሣ ዓመፃን በላዬ መልሰውብኛልና ሊያጠፉኝም ተነስተውብኛልና። ልቤ በላዬ ደነገጠብኝ፣ የሞት ድንጋጤም መጣብኝ። ፍርሃትና እንቅጥቅጥ ያዙኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ እርግብ ክንፍን ማን በሰጠኝ አልኩ። እግዚአብሔር ሆይ አቤቱ ሰው ረግጦኛልና ይቅር በለኝ። ሁልጊዜም ሰልፍ አስጨንቆኛል። ሁልጊዜ ቀኑን ሁሉ ጠላቶች ረገጡኝ። የሚዋጉኝ በዝተዋልና ፈራሁ። እኔ ግን አቤቱ ባንተ ታመንኩ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንኩ አልፈራም። ሰው ምን ያደርገኛል? ሁልጊዜ ቃላቶች ይጸየፉኛል። በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ጠላቶቼ ይሸምቁብኛል፣ ይሸሸጉኝማል። እነርሱም ተረከዜን ይመለካከታሉ፣ ሁልጊዜም ነፍሴን ይሸምቁባታል። በምንም ምን አታድናቸውም፣ አሕዛብን በመዓትህ ትጥላቸዋለህ። አምላኬ ሆይ ሕይወቴን እነግርሃለሁ፣ እንባዬንም እንደ ትእዛዝህ በፊትህ አኖራለሁ። በጠራሁህ ጊዜ ጠላቶች ወደ ኋላቸው ይመለሱ። አንተ አምላኬ እንደሆንክ እነሆ አወቅሁ። በእግዚአብሔር ቃሌን አከብራለሁ፣ የተናገርሁትም በእግዚአብሔር ዘንድ ይከብራል። በእግዚአብሔር ታመንኩ አልፈራም። ሰው ምን ያደርገኛል? አቤቱ የምስጋና ስእለት የምሰጥህ ከእኔ ዘንድ ነው። ነፍሴን ከሞት ዓይኖቼን ከእንባ እግሮቼንም ከድጥ አድነሃልና።
በሕያዋን ሀገር እግዚአብሔር ደስ አሰኘው ዘንድ። እግዚአብሔር ሆይ አቤቱ ይቅር በለኝ፣ አቤቱ ይቅር በለኝ። ነፍሴን አንተን ታምናለችና ኃጢአት እስክታልፍ ድረስ በክንፎችህ ጥላ እታመናለሁ። ወደ ልዑል እግዚአብሔር ወደሚረዳኝ እግዚአብሔር እጮኻለሁ። ከሰማይ ልኮ አዳነኝ፣ ለረገጡኝም ውርዴትን ሰጣቸው። እግዚአብሔር ቸርነቱንና ጽድቁን ላከ፣ ነፍሴን ከአንበሶች መካከል አዳናት። ደንግጬም ተኛሁ። የሰው ልጆች ጥርሳቸው ጦርና ፍላጻ ነው፣ አንደበታቸውም የተሳለ ሽቶል ነው። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ለእግሮቼ ወጥመድን አዘጋጁ፣ ሰውነቴንም አገበጧት። ጉድጓድን በፊቴ ቆፈሩ፣ በውስጡም ወደቁ። ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። አመሰግንሃለሁ እዘምራለሁም። ክብሬ ይነሣ፣ በበገናና በመሰንቆ ይነሣ፣ እኔም ማልጄ እነሣለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና ጽድቅህም እስከ ደመናት ድረስ። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። እግዚአብሔር ሆይ አቤቱ አምላኬ ሆይ ከጠላቶች አድነኝ፣ በላይም ከቆሙት አስጥለኝ። ከዓመፅ አድራጊዎች ታደገኝ፣ ከደም ሰዎችም አድነኝ። እነሆ ነፍሴን አደድነዋታልና ብርቱዎችም በላይ ተነሱ። አቤቱ በበደሌም አይደለም በኃጢአቴም አይደለም፣ ያለ በደል ሮጥኩ ተዘጋጀሁም። ተነስ ተቀበለኝ እይም። አንተም አቤቱ የኃያላን አምላክ የእስራኤል ንጉሥ ሆይ አሕዛብን ሁሉ ጎብኛቸው፣ ይቅርም በላቸው። ዓመፅ የሚያደርጉትን ሁሉ ግን አትማራቸው። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነሆ በአፋቸው ይናገራሉ፣ ሰይፍም በከንፈሮቻቸው አለ። እግዚአብሔር ሆይ እኔ ግን ኃይሌን ወደ አንተ አስጠጋለሁ። አንተ አምላኬና መጠጊያዬ ነህና የአምላኬ ይቅርታው ይድረሰኝ። አምላኬ በጠላቶቼ ላይ አሳየኝ፣ ሕግህን እንዳይረሱ አትግደላቸው። አቤቱ አምላኬና ረዳቴ በኃይልህ በትናቸው አዋርዳቸውም። ስለ አፋቸው ኃጢአት ስለ ከንፈራቸውም ቃል በትዕቢታቸው ይጠመዱ። ከመርገማቸውና ከሐሰታቸው የተነሣ ፍጻሜያቸው ይታወቃል። እግዚአብሔር ሆይ ኋላ በሚመጣ መቅሰፍት ያልቃሉ። የያዕቆብም አምላክ እስከ ምድር ዳርቻ ድረስ እንዲገዛ ይወቁ። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነርሱም መብል ለመፈለግ ይበተኑ፣ የጠገቡ እንደሆነም ያንጎራጉራሉ። እኔ ግን ለኃይልህ እቀኛለሁ፣ በምሕረትህም በማለዳ ደስ ይለኛል። እግዚአብሔር ሆይ አምላኬ ሆይ ልመናዬን ስማኝ፣ ጸሎቴንም አድምጠኝ። ልቤ ተስፋ በቈረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ። በድንጋይ ላይ ከፍ ከፍ አደረግከኝ፣ በጠላት ፊት ጽኑ ግንብ ነህ። ተስፋዬም ሆነኸኛልና መራኸኝ። እግዚአብሔር ሆይ በድንኳንህ ለዘላለም እኖራለሁ፣ በክንፎችህ ጥላም እጋረዳለሁ። አምላኬ ሆይ አንተ ጸሎቴን ሰምተሃልና ለሚፈሩህም ርስትን ሰጠሃቸው። ለንጉሥ ከቀን በላይ ቀንን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔርም ፊት ለዘላለም ይኖራል። ይቅርታውንና ጽድቁን ማን ይፈልጋል? እንዲሁ ለስምህ ለዘላለም እዘምራለሁ፣ ምኞቴን ሁሉ ጊዜ ትሰጠኝ ዘንድ። እግዚአብሔር ሆይ የሚረዳኝ የለምና ከእኔ አትራቅ። እግዚአብሔር ሆይ አቤቱ ወደ አንተ የለመንኩትን ጸሎቴን ስማኝ። ከጠላትም ጥርጥር ነፍሴን አድናት። ከክፉዎች ሴራ ከብዙዎች ዓመፅ አድራጊዎች ሰውረኝ። እንደ እባብ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሑንም በስውር ለመግደል ቀስትን ገተሩ። በድንገት ይነድፏቸዋል አይፈርሙም፣
ለእነርሱ ለራሳቸው ክፉ ነገርን አጸኑ። ወጥመድን ይሰውሩ ዘንድ ተማከሩ፣ የሚያምንም የለም ይላሉ። አመፃን ፈለጓት፣ ሲፈትኑም ሲጀምሩም አለቁ። ሰው በጥልቅ ልብ ውስጥ ይገባል፣ እግዚአብሔር ከፍ ከፍ ይላል። መቅሰፍታቸው እንደ ልጆች ሕንፃ ሆነ፣ አንደበታቸው በላያቸው ደከመ። የሚያዩአቸውም ሁሉ ደነገጡ። ሰው ሁሉ ፈራ፣ የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ ይከብራሉ። እግዚአብሔር ሆይ አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም በኢየሩሳሌም ጸሎት ይቀርባል። ወደ አንተ የሚመጣ የሰውን ሁሉ ጸሎት ስማ። የአመፀኞች ነገር በረታብን፣ ኃጢአታችንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችም ለማሳደር የተቀበልከው ብፁዕ ነው። አቤቱ ከቤትህ በረከት ጠገብን። እግዚአብሔር ሆይ ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆንክ አምላካችንና መድኃኒታችን ሆይ ስማን። በኃይልህ ተራሮችን አጸናሃቸው፣ እነርሱም በኃይል ታጥቀዋል። የባሕሩን ዓሣ አንበሪ የሚያውከው እርሱ ነው። የሞገዷንም ድምፅ የሚቃወመው ማን ነው? ከተአምራትህ የተነሣ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። በጠዋት ይወጣሉ፣ ማታም ይደሰታሉ። ምድርን ጎበኘሃት አረካሃትም፣ ብልጽግናዋንም እጅግ አበዛ። የእግዚአብሔር ወንዝ ውኆችን የተመላ ነው። ምግባቸውን አዘጋጀ፣ እንዲሁ ታሰናዳለህና። ትልማንም አርካው፣ መከራዋንም አብጀው። በነጠብጣብህም ደስ ብሎአት ትበቅላለች። የምሕረትህን ዓመት አክሊል ትባርካለህ። ምድረ በዳዎችም ጠልን ይጠግባሉ። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። የበጎች አውሬዎችም ስብን ይለብሳሉ፣ ሸለቆዎችም ስንዴን ይመላሉ፣ እየጮኹም ያመሰግናሉ። እግዚአብሔር ሆይ አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቅሁ፣ ኃይልም የለኝም። ወደ ጥልቁ ባሕርም ደረስኩ፣ ማዕበሉም አሰጠመኝ። በጩኸት ደከምኩ፣ ጉሮሮዬም ሻከረ። አምላኬን ተስፋ ሳደርግ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጕር በዙ። በዓመፅ የሚከቡኝ ጠላቶቼ በረቱ። ያልወሰድሁትን ይከፍሉኛል። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ካንተ አልተሰወረም። አቤቱ የሰራዊት አምላክ የሚሹህ በእኔ አይፈሩ። የእስራኤል አምላክ ሆይ ተስፋ የሚያደርጉህ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍኖኛልና። ለወንድሞቼ እንደ ባዕድ ለአባቴና ለእናቴም ልጆች እንደ እንግዳ ሆንኩባቸው። የቤትህ ቅንዓት በልቶኛልና የሚሰድቡህም ስድብ በላይ ወድቋልና። ሰውነቴን በጾም አደከምኳት፣ ስድብንም ሆነብኝ። ማቅ ለበስኩ፣ መተረቻም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡም በእኔ ይዘፍናሉ። እኔስ በጸሎቴ ወደ እግዚአብሔር ነኝ። የእግዚአብሔር ይቅርታው በጊዜው ነው። ይቅርታህ ብዙ ሲሆን መድኃኒቴ ሆይ በእውነት አድነኝ። እንዳይውጠኝ ከረግረግ አውጣኝ፣ ከጠላቶችና ከጥልቅ ውሃ አስጥለኝ። የውሃ ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶችም አፋቸውን በእኔ ላይ አይክፈቱ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ይቅርታህም ብዛት ወደ እኔ ተመልከት። ከባሪያህም ፊትህን አትመልስ። ተጨንቄአለሁና ፈጥነህ ስማኝ። ነፍሴን ተመልክተህ አድናት፣ ስለ ጠላቶችም አድነኝ። አንተ ስድቤን እፍረቴንም ነውሬንም ታውቃለህ። በሚያስጨንቁኝ ሁሉ ፊት ሰውነቴ ስድብንና ውርዴትን ታገሰች። አዝኜ ተቀመጥኩ፣ የሚያጽናናኝም አጣሁ። በመብሌ ውስጥ ሐሞትን ጨመሩ፣ ለጥማቴም ሆምጣጤን አጠጡኝ።
ማዕዳቸው በፊታቸው ለወጥመድ ለፍዳና ለእንቅፋት ትሆንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። መዓትህን በላያቸው አፍስስ፣ የቁጣህ መቅሰፍትም ያግኛቸው። ከተማቸው በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሰፍኸውን እነርሱ ተከትለዋልና፣ በቁስሌም ላይ ቁስልን ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨምርባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ድሃና ቁስለኛ ነኝ፣ የፊቴ መድኃኒት እግዚአብሔር ተቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካላበቀለ ከእምቦሳ ይልቅ እግዚአብሔርን ደስ አሰኘዋለሁ። ድሆች ይዩ ደስም ይበላቸው፣ እግዚአብሔርን ፈልጉት ነፍሳቸውም ትድናለች። እግዚአብሔር ድሆችን ሰምቶአቸዋልና እስረኞችንም አልናቃቸውምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን አድኗታልና የይሁዳም ከተሞች ይሠራሉና በዚያም ይቀመጣሉ ይወርሷታልም። የባሪያዎችህ ዘሮች ይኖሩባታል፣ ስምህን የሚወዱ በውስጧ ይቀመጣሉ። እግዚአብሔር ሆይ አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጐስቁሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እሰይ እሰይ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ በአንተ ሐሴት ያድርጉ ደስም ይበላቸው። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔር ይረዳኛል። ረዳቴ መጠጊያዬም አንተ ነህ። አቤቱ አምላኬ ሆይ አትዘግይ። እግዚአብሔር ሆይ አቤቱ አንተን ታምኛለሁና ለዘላለም አላፍርም። በጽድቅህ አስጥለኝ ታደገኝም። ጆሮህን ወደ እኔ አዘንብል ፈጥነህም አድነኝ። በጠንካራ ቦታ ታድነኝ ዘንድ አምላኬና መድኃኒቴ ሁነኝ። ኃይሌና መጠጊያዬ አንተ ነህና። አምላኬ ከኃጥአን እጅ ከዓመፀኛና ከግፈኛም እጅ አድነኝ። እግዚአብሔር ሆይ አቤቱ አንተ ተስፋዬ ነህና። ጌታዬ ሆይ ከታናሽነቴ ጀምሬ ተስፋ አደረግኩህ። በእናቴ ማኅፀን ባንተ ጸናሁ፣ በማኅፀን ውስጥም አንተ ሸሸግከኝ። ሁልጊዜም ስም አጠራሬ አንተ ነህ። ለብዙዎች እንደ ጥንግ ሆንኩ፣ አንተ ግን ረዳቴና ኃይሌ ነህ። አፌን በምስጋና ምላ፣ ሁልጊዜ ምስጋናህንና የክብርህን ገናንነት አመሰግን ዘንድ። በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አምላኬ ሆይ አትተወኝ። እግዚአብሔር ሆይ ጠላቶቼ በእኔ ላይ ተናግረዋልና፣ ነፍሴንም የሚሿት በአንድነት ተማክረዋልና እንዲህም አሉ፣ እግዚአብሔር ትቶታል የሚያድነውም የለምና ተከትላችሁ ያዙት አሉ። አምላኬ ሆይ አቤቱ ከእኔ አትራቅ። አምላኬ ሆይ እኔን ለመርዳት ተመልከት። ነፍሴን የሚያጣሏት ይፈሩ ይዋረዱም፣ ጉዳቴንም የሚፈልጉ እፍረትንና ሐሳርን ይልበሱ። እኔ ግን አቤቱ ሁሉ ጊዜ ተስፋ አደርግሃለሁ፣ በምስጋናህም ሁሉ ላይ እጨምራለሁ። አፌ ጽድቅህን ሁሉ ጊዜም ማዳንህን ይናገራል፣ ሥራን አላውቅምና። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬም ክብርህን እናገራለሁ። አምላኬ ሆይ እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አትተወኝ። እግዚአብሔር ሆይ አቤቱ እስከ አርያም ታላላቅ ነገሮችን አደረግ። አምላክ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትንና መከራን አሳይተኸኛልና ተመልሰህም ሕያው አደረግከኝ። ከምድር ጥልቅም እንደገና አወጣኸኝ፣ ጽድቅህንም አበዛኸው።
ደስ ታሰኘኝም ዘንድ ተመለስክ። ከምድር ጥልቅም እንደገና አወጣኸኝ። እኔም በመዝሙር መሳሪያ ስለ እውነትህ አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ እዘምርልሃለሁ። ዝማሬን ባቀረብኩልህ ጊዜ ከንፈሮቼን ደስ ይላቸዋል። ነፍሴንም አንተ አዳንካት። ክፉን ለእኔ የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁሉ ጊዜ ጽድቅህን ይናገራል። እግዚአብሔር ሆይ አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህንም ለንጉሥ ልጅ። ሕዝብህን በጽድቅ ድሆችንም በፍርድ ይረዳች ዘንድ አቤቱ ሕዝብህን በጽድቅ ድሆችህንም በፍርድ ይዳኝ ዘንድ ተራሮችና ኮረብቶች የሕዝብህን ሰላም ይቀበሉ። ለድሆች ሕዝብህ በጽድቅ ፍረድ፣ የድሆችንም ልጆች አድናቸው። ትዕቢተኛውንም አዋርደው። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለልጅ ልጅ ይኑር። እንደ ጠል በባዘቶ ላይ በምድርም ላይ እንደሚንጠባጠብ ጠብታ ይወርዳል። እግዚአብሔር ሆይ በዘመኑም ጽድቅ ይበቅላል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝም እስከ ዓለም ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶችም አፈርን ይልሳሉ። የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ። የሳባና የአረብ ነገሥታት እጅ መንሻን ያመጣሉ። የምድር ነገሥታት ሁሉ ይሰግዱለታል፣ አሕዛብ ሁሉ ይገዙለታል። ድሃውን ከሚቀማው እጅ ረዳት የሌለውን ምስኪን ያድነዋልና። ለድሃና ለምስኪን ይራራል፣ የድሆችንም ነፍስ ያድናል። ከአራጣና ከቅሚያ ነፍሳቸውን ያድናታል። ስሙም በፊታቸው ክቡር ነው፣ እርሱ ይኖራል። ከአረብም ወርቅን ይሰጡታል፣ ሁልጊዜም ስለ እርሱ ይጸልያሉ፣ ዘወትርም ይመርቁታል። በተራሮች ራስ ላይ ለምድር ሁሉ መጠጊያ ይሆናል። ፍሬውም ከሊባኖስ ዛፍ ይልቅ ከፍ ከፍ ይላል፣ እንደ ምድር ሳር በከተማ ይበቅላል። ስሙ ለዘለዓለም ብሩክ ነው፣ ከፀሐይም አስቀድሞ ስሙ ነበር። የምድር አሕዛብ ሁሉ በእርሱ ይባረካሉ፣ ሕዝቡ ሁሉ ያመሰግኑታል። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። የምስጋናው ስም ለዓለምና ለዘለዓለም ይባረክ። ምስጋናውም ምድርን ሁሉ ይምላ። ይሁን ይሁን። እግዚአብሔር ሆይ አቤቱ ስለምን ለዘወትር ጣልከን? በማሰማሪያህ በጎች ላይስ ቁጣህን ለምን ተቆጣ? አስቀድመ የፈጠርሃትን ማኅበርህን ያዳንካትም የርስትህን በትር በውስጧም ያደርህባትን የጽዮንን ተራራ አስብ። እግዚአብሔር ሆይ ጠላት በቅዱሳንህ ላይ እንደ ከፋ መጠን ሁልጊዜ በትዕቢታቸው ላይ እጅህን አንሳ። ጠላቶችህ በበዓልህ መካከል ተመኩ፣ የማያውቁትንም ምልክት ምልክታቸው አደረጉ። እንደ ላይኛው መንገድ በዱር እንዳሉም እንጨቶች በገጀሞ በሮቿን ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሯት። መቅደስህንም በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው አሉ፣ ኑ የእግዚአብሔርን በዓላት ከምድር እንሻር፣ ምልክቱንም አናውቅም። ከእንግዲህ ወዲህ ነቢይ የለም፣ እኛም ከእንግዲህ ወዲህ አናውቅም አሉ። አቤቱ እግዚአብሔር ሆይ ጠላት እስከ መቼ ይሳደባል? ስምህንስ ጠላት ሁል ጊዜ ያስቆጣዋል። አቤቱ እጅህን ፈጽመህ ለምን ትመልሳለህ? ቀኝህንም በብብትህ መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይል አጸናሃት፣ አንተ የእባቡን ራስ በውሃ ውስጥ ሰበርክ፣ አንተም የዘንዶውን ራሶች ቀጠቀጥክ። ለኢትዮጵያ ሕዝብ ምግባቸውን ሰጠሃቸው። አንተ ፈሳሾቹንና ምንጮችን ሰነጠቅ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይንና ጨረቃን ፈጠርክ። አንተ የምድር ዳርቻዎችን ሁሉ ሠራህ። በጋንና ክረምትን አንተ አደረግክ። እግዚአብሔር ሆይ ይህን ፍጥረትህን አስብ። ጠላት እግዚአብሔርን ተገዳደረው፣
ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ የድሆችህንም ነፍስ ለዘወትር አትርሳ። ወደ ኪዳንህም ተመልከት፣ የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና። ችግረኛ አፍሮ አይመለስ፣ ድሃና ምስኪን ስምህን ያመሰግናሉ። አቤቱ እግዚአብሔር ሆይ ተነስ፣ በቀሌንም ተበቀል። ሰነፎች ሁል ጊዜ የተገዳደሩህን አስብ፣ የባሪያዎችህን ቃል አትርሳ። የጠላቶችህ ኩራት ሁሉ ጊዜ ወደ አንተ ይውጣ። እግዚአብሔር ሆይ አቤቱ አመሰግንሃለሁ፣ ስምህንም እጠራለሁ፣ ተአምራትን ሁሉ እናገራለሁ። ጊዜውን ባገኘሁ ጊዜ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ፣ እኔም ምሰሶዎቿን አጸናሁ። ኃጥአንን አልኳቸው አትበድሉ፣ የሚበድሉትንም አልኳቸው ቀንዳችሁን አታንሱ። ቀንዳችሁን እስከ አርያም አታንሱ፣ በእግዚአብሔር ላይ ዓመፃን አትናገሩ አልኩ። ክብር ከምሥራቅ ወይም ከምዕራብ ወይም ከምድረ በዳ የለምና፣ እግዚአብሔር ፈራጅ ነውና ይህን ያዋርዳል ይህንንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህ ወደዚህ አቃዳው፣ ነገር ግን አተላው አልፈሰሰም። የምድር ኃጥአን ሁሉ ይጠጡታል፣ እኔ ግን ለዘላለም ደስ ይለኛል። ለያዕቆብም አምላክ እዘምራለሁ። የኃጥአንን ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። እግዚአብሔር ሆይ በቃሌ ወደ አንተ ጮኽሁ፣ ቃሌም ወደ አንተ ነው፣ አንተም አድምጠኝ። በመከራዬ ቀን እግዚአብሔርን ፈለግሁት፣ እጆቼም በሌሊት በፊቱ ናቸው። ጠላቶቼም አልረገጡኝም፣ ነፍሴ ግን ደስታን አጣች። እግዚአብሔርን አሰብኩት ደስ አለኝም፣ ተናገርኩ ነፍሴም ፈዘዘች። እግዚአብሔር ሆይ አቤቱ ጆሮህን ወደ እኔ አዘንብል፣ ስማኝም። ድሃና ምስኪን ነኝና እኔ የዋህ ነኝና ነፍሴን ጠብቃት። አምላኬ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ እጮኻለሁና ይቅር በለኝ። የባሪያህን ነፍስ ደስ አሰኛት፣ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪና ይቅር ባይ ነህና፣ ይቅርታህም ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬንም ቃል ስማ። ትሰማኛለህና በመከራዬ ቀን ወደ አንተ እጮኻለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ሥራህም ያለ የለም። የፈጠርሃቸው አሕዛብ ሁሉ ይምጡ፣ አቤቱ በፊትህም ይስገዱ፣ ስምህንም ያክብሩ። አቤቱ ድንቅን የምታደርግ አንተ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና። አቤቱ እግዚአብሔር ሆይ መንገድህን ምራኝ፣ በእውነትህም እሄዳለሁ። ስምህንም ለመፍራት ልቤን ደስ ይለዋል። እግዚአብሔር ሆይ አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና፣ ነፍሴንም ከታችኛይቱ ሲኦል አድነሃታልና። አምላኬ ሆይ ዓመፀኞች በእኔ ላይ ተነስተዋል፣ የክፉዎችም ማኅበር ነፍሴን ፈለጓት፣ አንተንም በፊታቸው አላደረግሁም። አቤቱ አንተ መሐሪና ይቅር ባይ ነህ፣ መዓትህ የራቀ ምሕረትህም የበዛ እውነተኛም ነህ። አቤቱ እግዚአብሔር ሆይ ወደ እኔ ተመልከት፣ ይቅርም በለኝ። ለባሪያ ኃይልን ስጠው፣ የሴት ባሪያህንም ልጅ አድን። እግዚአብሔር ሆይ ምልክትንም ለመልካም ከእኛ ጋር አድርግ፣ ጠላቶቻችንም ይዩ ይፈሩም። አቤቱ አንተ ረድተኸናልና ደስም አሰኝተኸናልና። የድኅነቴ አምላክ እግዚአብሔር ሆይ በቀንና በሌሊት በፊትህ ጮኽ። ጸሎቴ ወደ ፊትህ ትግባ፣ ጆሮህንም ወደ ልመናዬ አዘንብል። ነፍሴ መከራን ጠግባለችና ሕይወቴም ለሞት ቀርባለችና፣ ወደ ጉድጓድ ከሚወርዱ ጋር ተቈጠርሁ። ረዳትም እንደሌለው ሰው ሆንኩ። እንደ ተገደሉና በመቃብር ውስጥ እንደ ተጣሉ
ለዘላለምም እንደማታስባቸው በሙታን መካከል የተጣልኩ ሆንኩ። እነርሱ ከእጅህ ርቀዋልና በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ አስቀመጡኝ። በእኔ ላይ ቁጣህ ጸና፣ መቅሰፍትህን ሁሉ በእኔ ላይ አመጣህ። የሚያውቁኝን ከእኔ አራቅ፣ በእነርሱ ዘንድ ርኩስ አደረግከኝ። ያዙኝ፣ መውጫም የለኝም፣ ዓይኖቼም በችግር ፈዘዙ። አቤቱ ሁል ጊዜ ወደ አንተ ጮኽሁ፣ እጆቼንም ወደ አንተ ዘረጋው። በውኑ ለሙታን ድንቅን ታደርጋለህን? ወይስ ያመሰግኑህ ዘንድ ባለመድኃኒቶች ያነሷቸዋልን? በመቃብርስ ውስጥ ያሉት ቸርነትህን እውነትህንስ በሞት ስፍራ ይናገራሉን? ተአምራትህ በጨለማ ይታወቃልን? ቅንነትህስ በምድር ተረሳን? እግዚአብሔር ሆይ አቤቱ እኔ ግን ወደ አንተ ጮኽሁ። በጠዋት ጸሎቴ ወደ አንተ ትድረስ። አቤቱ ጸሎቴን ለምን ትጥላለህ? ፊትህንስ ከእኔ ለምን ትመልሳለህ? እኔ ድሃ ነኝ፣ ከሕፃንነቴ ጀምሮ ደከምኩ። ከፍ ከፍ ካልኩ በኋላ ተዋረድኩ ተናቅኩም። መቅሰፍት በላዬ አለፈ፣ ግርማህም አስደነገጠኝ። ሁሉ ጊዜ እንደ ውሃ ከበቡኝ፣ በአንድነትም ያዙኝ። ወዳጆቼንና ባልንጀሮቼን ዘመዶቼንም ከችግሬ የተነሳ ከእኔ አራቅ። እግዚአብሔር ሆይ አቤቱ ካንተ ውጭ የሚረዳኝ የለምና ከእኔ አትራቅ። እግዚአብሔር ሆይ አቤቱ አንተን ታመንኩ፣ ለዘላለምም አልፈር። በጽድቅህም አስጥለኝ አድነኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴና የመጠጊያዬ ቤት ሆነኝ። ኃይሌና መጠጊያዬ አንተ ነህና ስለ ስምህ ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወሩብኝ ከዚች ወጥመድ አውጣኝ። በእጅህ ነፍሴን አደራ እሰጣለሁ። የጽድቅ አምላክ እግዚአብሔር ሆይ አድነኝ። ከንቱን ነገር የሚጠብቀውን ሁሉ ሁልጊዜ ጠላህ። እኔ ግን በእግዚአብሔር ታመንኩ። በትድግናህ ደስ ይለኛል፣ ሐሴትም አደርጋለሁ። መከራዬን አይተሃልና ነፍሴንም ከጭንቅ አድነሃታልና። በጠላቴ እጅ አልዘጋኸኝም፣ በሰፊም ስፍራ እግሮቼን አቆምክ። ተቸግሬአለሁና እግዚአብሔር ሆይ አቤቱ ይቅር በለኝ። ዓይኔም ከቁጣ የተነሳ ታወከች፣ ነፍሴም ሆዴም። ሕይወቴ በመከራ አልቋልና ዘመኔም በጩኸት ኃይሌ በችግር ደከመ። አጥንቶቼም ሁሉ ተነዋወጡ። እግዚአብሔር ሆይ በጠላቶቼ ሁሉ ዘንድ ተሰደብኩ፣ ይልቁንም በጎረቤቶቼ ዘንድ ለዘመዶቼም አስፈሪ ሆንኩ። በሜዳ ያዩኝም ከእኔ ሸሹ። እንደ ሞተ ሰው ከልብ ረሱኝ፣ እንደ ጠፋ ዕቃም ሆንኩ። በዙሪያዬ የከበቡኝን ድምፅ ሰምቻለሁና በላዬ በአንድነት በተሰበሰቡ ጊዜ፣ ነፍሴን ለመንጠቅ በተማከሩ ጊዜ። አቤቱ እኔ ግን ባንተ ታመንኩ፣ አንተ አምላኬ ነህና አልኩ። እግዚአብሔር ሆይ አቤቱ ከጠላቶቼ እጅና ከከበቡኝ አድነኝ። እግዚአብሔር ሆይ አቤቱ አንተን ጠርቻለሁና አልፈር። እግዚአብሔር ሆይ በቸርነትህና በምሕረትህ እርዳኝ። የሚረዳኝ የለምና ከእኔ አትራቅ። እግዚአብሔር ሆይ ቸርነትህ በእኔ ላይ አብዛ። አሜን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት ዛሬም ዘወትርም ለዘላለምም ከእኛ ጋር ይሁን። ወስብሐት ለእግዚአብሔር። አቡነ ዘበሰማያት አሜን።